ሰላም ጤና ይስጥልን ጓደኞቼ። በዚህኛው ቱቶሪያል አብረን የምናየው ስለ ቴክስት አላይን ነው። ቴክስት አላይን ምንድነው ካላችሁኝ እንግዲህ ሄሎ ዜር ብለን እዚህ ጋር የጻፍናት ነገር ሄደሩ ማለት ነው። ብዙ ጊዜ ሄደራችን የምንፈልገው ሴንተር እንዲሆንልን ነውና ከጀመርን ጀምሮ እስካሁን እንግዲህ እቺ እዚህ ቁጭ ብላለች። እዚህ ሴንተር ቢሆን የተሻለ ነው፣ ከኢሜጁ ጋር ይሄዳል ማለት ነውና ይሄንን እስኪ ሴንተር እናርገው። ሴንተር ለማድረግ እንግዲህ ቴክስቶችን ሴንተር ለማድረግ ብዙ ጊዜ የምንጠቀመው ቴክስት አላይን ነው። ቴክስት ከቴክስት ጋር ተያይዞ ያለው ነገር ነውና እስኪ መጀመሪያ እቺ ሄደር ሁለት ቦታ ከሚሆንብን እዚህ ጋር አሁን ይሄ አይዲው ሄደር ነው። ስለዚህ እዚህ ጋር h1 ብለን ፎንት ስታይሉን ኦብሊክ ብለናል። ከዚህ እናጥፋና እቺን ከዛን እዚህ ጋር መተን ፔስት እንበለው። ሁለት ቦታ ከሚሆን በአንድ ቦታ ለመሰብሰብ ማለት ነው። ከዛን ቴክስት አላይን እንዴት ነው የሚጻፈው? ቴክስት አላይን ብለን የፈለግንበት ሌፍት ራይት ሴንተር አለ፣ እንደዚህ እንጽፋለን ማለት ነው። ሶ ሴንተር ላይ ያደርግልናል ማለት ነው። ይሄ ሴቭን በልና እዚህ ጋር ሄደን ሪፍሬሽ ብናደርግ ሴንተር ላይ ሆነልናል ማለት ነው። እንደዚህ ይሄ አሁን ያምራል። ሶ ሄሎ ዜር የሚለው ሴንተር ላይ ሆነልን ማለት ነው። ሶ አሁን እሱ ብቻ ሳይሆን ጥቅሙ ይሄንን ነገር ብናሳንሰው እንደዚህ እያሳነስነው ብንሄድ እንደዚህ እያሳነስነው ብንሄድ ቴክስቱ ከመሃል አይወጣም ማለት ነው። ሌፍትም ራይትም አይሆንም ሴንተር ስላልነው ማለት ነውና ሌፍት እና ራይት እያረጋችሁ ቼክ ማድረግ ትችላላችሁ። እቺን ቫልዩ እየቀየራችሁ ማለት ነው። ከቴክስት አላይን ጋር ያለውን ነገር ምንም ነገር ልትጠይቁኝ ትችላላችሁ። ሰብስክራይብ ሼር አድርጉ። ቴንክ ዩ